አጥተና ካልመስት ከዚህ በኋላ ያለውን እናንተ ሁለታችሁ ወደዛ ሄዱ አንዱን አንስት ወጥ አንተ ወደዛ ከሁለታችሁ ደግሞ ከእናንተ ደግሞ ሁለት ሰው ወደዛ አሁን ቡድኑ ተቀየረ ማለት ነው። ከዚህ በኋላ ያለውን እናንተ አንድ ምድብ ናችሁ እነሱ ደግሞ አንድ ምድብ ይሆናሉ። ጥያቄ ቁጥር በዛው ቁል ያላችሁ 3 ጥያቄ ቁጥር 3 በኢትዮጵያ ኦርቶዶክስ ቤተክርስቲያን ዓለም አቀፋዊ ሀገር አቀፋዊ እና ሰበካ አቀፋዊ ከሆኑ ኮንፈረንሶች መካከል ቢያንስ 5ቱን ጥቀሱ። ሀገር አቀፋዊ ዓለም አቀፋዊ እና ሰበካ አቀፋዊ ወይም የሰበካ ኮንፈረንስ ከሆኑት ውስጥ ቢያንስ 5ቱን ጥቀሱ። በዚህ ወጋታሚ ያው እኛም ራሳችን እየጠየቅን ከስር ከስር እየመለሳለሁ እንታቁት። ዋራ ቤቴ ሰርሳው የአዲስ አበባ ሰበካ ኮንፈረንስ ሁለት ሐዋሳ ወንዝ ሚሊኒየም ኮንፈረንስ 3 ሁለት ካራጅ ገንደብ ኮንፈረንስ አራት ኮንፈረንስ አራካ ኮንፈረንስ የሰበካ ስለሆነ በትክክል ተመልሷል። አምስቱን ወጥቶ እሺ ይሄኛው ምድብ ላይ ጥያቄ ቁጥር 4 በኢትዮጵያ ሐዋርያት ቤተክርስቲያን ውስጥ ከታተሙ የመዝሙር ካሴቶች መካከል ቢያንስ 5ቱን ከነርዕሶቻቸው ጥቀሱ። የግል መዝሙር መሆን ይችላል። ለምሳሌ ህብረት 17 ሰላም ላንተ ይሁን እንደዚህ ማለት ነው። ወንድም ብርሃኑ ተክሌ በዘመኔ እንደዛ ነው። ዳኞች የያዛችሁ ማጥናፉ ክብሩን ይውሰድ አቢኒዘር ፍቃዱ እጅ በኔ ላይ ትሁን ዳኛችን ቼክ ያረግ ወንድም ብርሃኑ ተክሌ ባንተ ነው አራት እኮ ነው ያለበት። እሺ እሺ ቶሎ ማለት ነው። እሺ አጫጭቡላቸው 3 ማለት እሺ እሺ የመጨረሻ ጥያቄ የሚሆነውን እኔ ነኝ የሚመርጥላቸው። ጥያቄ ቁጥር 1
አሞስ 33 ላይ በእውነት ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ ነው ይላል። እኛም ብለን አሰብን ይሄ ጥቅስ በእውነት ሁለት ሰዎች ሳይስማሙ በአንድነት ይዘምራሉ ነው ይላል። ኖሮ ይሆናል ወይስ አይሆንም የሚለውን በተግባር ያሳዩናል። ይሄም እንዴት ሆኖ ነው ሁለት መዝሙር ለዛኛው ግሩፕ እና ለዚህኛው ግሩፕ ሁለት የተለያየ መዝሙር ይሰጥና እኩል ይቆጠራላቸዋል። ከዛ ቆሞ ነው የሚዘምሩት ክብ ሰርተው ሁለቱ መዝሙሮቻቸው ላለመተውና ወደ ሌላኛው ላለመሄድ ነው የሚጥሩት። ከዛ አሸናፊው ማን እንደሆነ እናያለን ማለት ነው። ስለዚህ ቆማላችሁ ማይካችሁ ታዘጋጃላችሁ ክብ ሰርታችሁ ትቆማላችሁ። እነቤተልሔም እነቤቴ ግሩፕ በሰማይ ዙፋኑ ላይ የሚለውን ይዘምራሉ። እና ዮሐና ግሩፕ ደግሞ አንተን ታምኖ ማናፈረ የሚለውን ይዘምራሉ። አንዱ ያንዱ ላለመተው የሚደረግ ትንቅንቅ አለ እና የየራሳቸው ብቻ ለመዘመር ነው። እኩል ነው የምቆጥርላቸው። ምናልባት ሱራፌ ሜጀር ልሰጣቸው ትችላለህ። አው አንድ ማይክ ጨምሩላችሁ። እሺ አንድ ማይክ ፋኑ ላይና አንተን ታምኖ ማናፈረ 3 3 4 ባካችሁ አሁን እንደሰማችሁት ማን ነው እስከመጨረሻ ድረስ መዝሙሩን በትክክል የዘመረው የሚለውን በጅብጫ እናደርጋለን ወይም በጅብጫ ብዛት እናደርጋለን። እነቤቴል ወይም በዚህ በኩል ያሉት እምትሉ እስቲ ጅብጫ ባይ እሺ በዛ በኩል ያሉት እምትሉት እንዴ ኩሎ ግን ይሄኛው ቀንሷል። የሚገርማችሁ ግን ከዚህ ላይ የምንማረው ነገር አሸናፊዎቹ እነዚህ ሳይሆኑ እነዛ ናቸው። አሸናፊዎቹ እነዛ የተሸነፉት ናቸው። ለምንድን ነው ሳይስማሙ በአንድነት ይሄዳሉን ነው የሚለው ጥቅሱ። መስማማት ደግሞ የራስን መተው የራስን ምርጫ የራስን ፍላጎት ትቶ ወደ ሌላኛው መሄድ ስለሚያሳይ የኛ ብቻ ብሎ እስከ መጨረሻ የተጉት ተሸነፈዋል ማለት ነው። እናመሰግናለን። ጨርሰናል ጥያቄና መልሳችን። ሽልማቱ ከሰዓት በሚደረገው ፕሮግራም እዛኛው ፎቅ ላይ ይሆናል ማለት ነው። ኢየሱስ ይባርካችሁ።